አዲስ ዋልታ ቴሌቪዥን ባለፈው አንድ አመት በአዲስ መልክ ወደ መስራ ከገባ ጊዜ ጀምሮ የተለያዩ አዳዲስ ፕሮግራሞችን ወይም ዝግጅቶችን በመያዝ ወደ ተመልካቹ ሲደርስ ነበር። ከነዚህ ዝግጅቶቹ መካከል የአመሻሽ ዝግጅት አንዱ ሲሆን፣ በዚህም የአመሻሽ ዝግጅት ወደ ተመልካቹ ከሚደርሳቸው አዳዲስ ሴግመንቶች መካከል የቅሬታ ዘገባዎች የሚጠቀሱ ናቸው። በዚህም የቅሬታ ዘገባ በርካታ የህዝብ ቅሬታ የሚነሳባቸውን ሀሳቦች በማስተጋባት ወደ አድማጭ ተመልካቹ ሲያደርስ ቆይቷል። ይህ ቦታ ግሪን ኤሪያ በሚል ነው የተያዘው። ሳሹ ይኸው እንደሚታየው ግቢውን በሙሉ አጥለቅልቆታል። ነገር ግን ከእሽታ በስተቀር ምንም መልስ አልሰጡንም። እናት ማህደር የምንለው አንድ ማህደር አለ። እሱ ማህደር እዚሁም ስላለ ማየት እንችላለን። ፈቃዱን የምንሰጠው በዚህ መሰረት ነው። 70-30 የሚያልቀውን የሊዝ ውል ቼክ ይደረጋል። 30% ለሰርኩሌሽን ብቻ ግንባታ የማያሳርፍበት ይሁን ነው። አዲስ ዋልታ ቴሌቪዥን በተለያዩ ጊዜያት የሀገርና የህዝብን ጥቅም ያስጠበቁ የመልካም አስተዳደር ችግሮችን የፈቱ የምርመራ ዘገባና የቅሬታ ዜናዎችን ሰርቷል፣ እየሰራም ይገኛል። ህግና የአሰራር ስርዓትን በመጣስ ለግል ጥቅማቸው ለማዋል የተንቀሳቀሱ አካላትን በማስረጃ በማጋለጥ ህዝብን ያስመረሩ፣ ስልጣናቸውን ለግል ፍላጎታቸው ለማዋል የተንቀሳቀሱ የመንግስት ሹመኞችን በምርመራ ዘገባው በህግ ተጠያቂ እንዲሆኑ በማድረግ ቀዳሚ የመረጃ ምንጭነቱን እያሳየ ነው። በህዝብ ዘንድ ቅሬታ የፈጠሩ አሰራሮችን በጣቢያችን በማስተናገድ በተዋረድ የሚገኙ የመንግስት አካላት ምላሽ እና ማስተካከያ እንዲያደርጉ በማድረግም የህዝብ ድምፅነቱን አስመስክሯል። አዲስ ዋልታ ቴሌቪዥን ባለፈው አንድ አመት በተለያዩ ቦታዎች በመንቀሳቀስ የሰራቸው የምርመራና ቅሬታ ዘገባዎች ምን አይነት ምላሽ አስገኙም? ቅሬታ ይዘው ወደ ጣቢያችን በመምጣት ዘገባ የተሰራላቸው የማህበረሰብ ክፍሎች ምን ውጤት አገኙ? በማለት ከብዙ በጥቂቱ ቅኝት አድርጓል። ወደ አዲስ ዋልታ ቴሌቪዥን ከመጡ የቅሬታ ጥቆማዎች መካከል እኒ ሪል ስቴት በቦሌ ክፍለ ከተማ በተለምዶ ቦሌ ቡልቡላ አካባቢ በገነባው የድርጅቱ የጋራ መኖሪያ ቤቶች ጋር የተያያዘ ከነዋሪዎች የመጣው ቅሬታ ተጠቃሽ ነው። ግሪን ኤሪያ ነው የተባለው የልጆች መጫወቻም ደግሞ ይሄ ልጆች መጫወቻ አላችሁ፣ ይህን ግሪን ኤሪያ አላችሁ ተብሎ ነው የተሰጠን። ያህን ታሳቢ አድርገን ገንዘባችንን ያው ሪልስቴቱ በተመነው መሰረት በቃ ያዋጣል፣ ፊት ያደርጋል እና ብለን ከፍለን ገዝተናል። ያህን ቦታ ካርታ ወስደናል። ካርታ ወስደን በንጽጽር ካርታችን ላይ ግቢው ላይ የሚደርሰን ድርሻ አለ። በዛ መሰረት የልጅ ውልም ተዋውለናል፣ ከፍለንበታለም። ዛሬ መጥቶ ህገወጥ ግንባታዎችን ማካሄድ ጀመረ። ጣቢያችን እነዚህን ዘገባዎች ወደ ተመልካች ከማድረሱም ባሻገር መፍትሄ ያገኙ ዘንድ ወደሚመለከታቸው ተቋማት፣ የመንግስት አካላት በማድረስ መፍትሄ እንዲያገኙ ያደርጋል። እነዚህ አሁን የተመለከትናቸው የቅሬታ ሀሳቦች ምን ደረጃ ላይ ይገኛሉ? አሁንስ ምን አይነት መፍትሄ አግኝተው ህብረተሰቡ በምን አይነት ህይወት ላይ ይኖራሉ ሲል ተመልሶ ተመልክቷል። ዋልታ ባለፈው በመቶ በግንባር ሁኔታዎችን አይቶ ጉዳዩ ችግራችን ወደ ሚዲያ ከወጣ በኋላ አንዳንድ የሆኑ ለውጦችን አይተናል። ለምሳሌ አጥሩ በጊዜያውም ቢሆን የኮንስትራክሽን ሳይቱ ከመኖሪያ ቤት እንዲከለል ተደርጓል። በአጥር ሌላ ማሽነሪዎች ነበሩ። እነኛ ማሽነሪዎች በተወሰነ ደረጃ እንዲነሱ ተደርጓል። ከህብረተሰቡ ከግቢ ውስጥ እንዲወጡ ሆኗል። ሌላው በጄና ጄፎር እና ጄስሪ ላይ ስቶር የነበሩ ቦታዎች ነበር፣ ፓርኪንግ የነበሩ ግን ስቶር የተደረጉ እነሱ ሲሚንቶ ወጥቶ ፓርኪንጉ ወደ ቀድሞ አገልግሎት እንዲመለስ ተደርጓል። ከዛ ውጪ ውሃውንም እየተጠቀምን ያለ ነው። እንደዚህ አይነት ለውጦች እንዲመጡ ዋልታ ከመጣ በኋላ እንዲህ አይነት ነገሮች ተከስተዋል። ጥሩ እንትን ናቸው። በጥሩ ጎኑ የምናነሳው ነው። እናንተ እንትን ከመታችሁ ይህን ቀረጻ ካከናወናችሁ በኋላ ግቢው ላይ አሁን ምንድን አንዳንድ የተዘረከረኩ ልጆችንም ነዋሪዎችንም አደጋ ላይ ሊጥሉ የሚችሉ የኮንስትራክሽን እቃዎች የተቀመጡ ነበሩ። እነሱ በተወሰነ ደረጃ ጸጥተው የተሻለ ነገር ይታያል። ሌላው ወደ አዲስ ዋልታ ቴሌቪዥን ከመጡ የተቋማት ቅሬታዎች መካከል በቂርቆስ ክፍለ ከተማ የሚገኝ የእውቀት ምንጭ የአንደኛ ደረጃ ትምህርት ቤት ቅሬታ ነው። በትምህርት ቤቱ አካባቢ ከሚገኝ ተቋም ወደ ትምህርት ቤቱ ቅጥር ግቢ ውስጥ ይለቀቅ የነበረው ፍሳሽ ተማሪዎቹን ለማህበራዊና ለጤና ችግር ሲዳርጋቸው ነበር። ይህንንም ጉዳይ ጣቢያችን ወደ ተመልካቾች ካደረሰ በኋላ ችግሩ መፈታቱን ተመልክተዋል። ፍሳሹ የነበረው ከዚህ በፊት በዛ በጀርባ በኢንተርናሽናል ጋር የሚመጣ ፍሳሽ ነበረ እና አሁን እንኳን ፍሳሹ የለም፣ በጥሩ ሁኔታ ተስተካክሏል። እና ዋልታ ሚዲያ በጣም ጥሩ ነገር ነው ያደረገው። ከክረም ጀምሮ ነበር ሲፈስ የነበረው፣ አልጌ ሰርቶ ነበር፣ ያንሸራትት ነበረ። ከዛ በኋላ ደግሞ የተለያየ ሽታ ነበረው።
በጣም የሚያስጠላ ሽታ እንዲሁም ደግሞ ያው ከላብራቶሪ ነው የሚወጣው። ብዙ ጊዜ ያው ሄደን አሳውቀን ነበረ በዳይሬክተሮቻችን አማካኝነት አላዳመጡንም ነበረ። ከዛ በዋልታ ሚዲያና ኮሙኒኬሽን አማካኝነት ቀርጾ ለህዝብ አየር ላይ ከተለቀቀ በኋላ ወዲያውኑ ነበር መተው ያስተካከሉት። እኛ ድርጅቱን በደብዳቤም ጽፈን በአካልም ሄደን ችግሩ ስለተፈጠረ በአስቸኳይ መፍትሄ እንዲያገኝልን ስንጠይቅ ነበር። ብንጠይቃቸውም ጆሮ ሊሰጡን አልቻሉም። መፍትሄ ስናጣ ወደ አዲስ ዋልታ ቴሌቪዥን መተን አመለከትን። አዲስ ዋልታ ቴሌቪዥን ውሃይውል ሳያድር ቶሎ ደርሶልን ዘገባውንም ሰርተው ሰዎችንም አናግሯቸው ችግሩ ያኔውኑ ሁለት ሳምንትም ሳይሆን ዘገባው ከተሰራ ሁለት ሳምንትም ሳይሆን ችግሩ ተፈቶልናል ማለት ነው። ውሃን ለማግኘት ወራት ይጠብቁ የነበሩ በለሚ ኩራ ክፍለ ከተማ በተለምዶ አያት ኮንዶሚኒየም አካባቢ ነዋሪዎች ሌላኛው አዲስ ዋልታ ቴሌቪዥን የተመለከተው የቅሬታ ዘገባ ነበር። ጣቢያችን የነዋሪዎችን ቅሬታ ከመስራቱ በፊት ውሃ ለማግኘት አራት ወራትን ይጠብቁ ነበር። ይሁን እንጂ አዲስ ዋልታ ቴሌቪዥን የነዋሪዎችን ቅሬታ ይዞ ወደሚመለከታቸው አካላት አቅርቦም ነበር። ዘገባው ከተሰራ በኋላ አንጻራዊ መፍትሄ ማግኘት መቻላቸውን ነዋሪዎች ይናገራሉ። እዚህ ግቢ ውስጥ ብቻ ቢያንስ 644 ተባወራ ይቻሉ ውሃ ለማግኘት ማለት በተለይ ኮንዶሚኒየም ላይ ሽንት ቤት ላይ ያለው ተጽዕኖ በጣም ከባድ ነው። ግን እናንተም ጋር ቤት ታቀርበን እዛም በተደጋጋሚ ህብረተሰቡ ሄዶ ቢያንስ በሳምንት ሁለቴም የሚመጣበት አጋጣሚዎች ነበሩ። እናንተ አንድ ጊዜ ከዘግባችሁ ወደዚህ ያለው ለውጥ ነበር። በጣም ለውጥ ነበረው። ያ ለውጥ ደግሞ እኛ በጣም አደንቀናል። ማለት ለውጦቹ ጥሩ ናቸው። ጣቢያችን የሰራቸውን እነዚህን ዘገባዎችና የተሰጡ መፍትሄዎች አነሳን እንጂ አዲስ ዋልታ ቴሌቪዥን የህዝብ ጥያቄ አጀንዳው አድርጎ የሰራቸው በርካታ ዘገባዎች ለተመልካች አድርሷል። አሁንም በርካታ የምርመራና የቅሬታ ዘገባዎችን ለመስራት የመረጃ ማደራጀትና ምላሾችን የማሰባሰብ ስራ እየሰራ ነው። ጣቢያችን የሰራቸው የቅሬታ ዘገባዎችና የተገኙ ውጤቶች ሌሎች የመገናኛ ብዙሃኖችና ባለሙያዎች እንደ ተሞክሮ ሊወስዱት የሚገባ መሆኑን ያነሱት የቀረቡት ቅሬታ ምላሽ እንዲያገኝ የተደረገላቸው አስተያየት ሰጪዎች አዲስ ዋልታ ቴሌቪዥን ለሰራው ስራም አመስግነዋል። የህብረተሰብን ጥያቄ ለሚመለከተው አካል በበለጠው በዚህ ሁኔታ ማቅረብ አንደኛ መንግስትንም ያግዛል፣ እሱ ያላየውንም አንግል እንዲያይ ያደርገዋል። ሁለተኛ ነገር ደግሞ በህጋዊነት ሽፋን ተሸሽገው ህብረተሰብን የሚበድሉ ህዝብና መንግስትን ላይ መሀል ላይ ክፍተት ለመፍጠር የሚሞክሩ አካላትንም እንዲጋለጡ ያደርጋል። ስለዚህ በዚሁ መቀጠል አለበት። ሌሎች አካባቢዎች ላይም እየሰራችሁ ያላችሁትን ስራዎች እየሰማን ነው። በጣም የሚያበረታቱ፣ ህዝቡን የሚያግዙ፣ ህዝቡን የሚያስተምሩ ትልልቅ ስራዎችን እየሰራችሁ ነው። ተጠናክሮ መቀጠል አለበት እላለሁ። በርትታችሁ ተጠናክራችሁ ቀጥሉበት ማለት እንፈልጋለን። ዋልታን በጣም ማመስገን እፈልጋለሁ። ሌሎች ሚዲያዎችም ደግሞ በተመሳሳይ እንደኛ ትምህርት ቤት ብቻ አይደለም፣ የተለያዩ የመንግስት ተቋማቶች አሉ፣ ሆስፒታሉ ሊሆን ይችላል። ለነሱ ራሳቸው አስተባብረው እንዲደርሱላቸው ወይም ደግሞ ለህዝቡ እንዲያስተላልፉ እንደዚህ አይነት ፈጣን የሆነ እርምጃ እንዲወሰድ ብዬ ይላሉ። መንግስትና ህዝብን የሚያቀራርቡ፣ ብሔራዊ ጥቅምን የሚያስጠብቁ፣ ሰላምን የሚያጸኑ፣ የዜጎችን ተጠቃሚነት የሚያረጋግጡ፣ የሀገርንና የህዝብን ሀብት ከሙስናና ከምዝበራ የሚታደጉ ዘገባዎችን እየሰራ ነው። ለተፈጠረው ችግር መፍትሄ የሚሆን ነገር ሊመጣ ይገባል ብሎ ተቆርቁሮ በተለያየ የመንግስት ተቋማት ኃላፊዎች ጋር ገብተ ሄዳችሁ አነጋግራችሁ መፍትሄ እንዲገኝ ስላደረጋችሁ እናንተን በዚህ አጋጣሚ ማመስገን እንወዳለን። አዲስ ዋልታ ቴሌቪዥን የህዝብ ቅሬታ የሚነሳባቸውን የአገልግሎት ጉድለት ያለባቸውና እንዲሁም ብልሹ አሰራሮች የሚስተዋልባቸው አካባቢዎችን በማሰስ መረጃዎችን ወደ ተመልካች ማድረሱን ይቀጥላል።